ሰላም በሌላ ቪዲዮ ደግሞ ተገናኝተናል። እንግዲህ ዛሬ የምናየው ስለ ኢምፖርታንስ ኦፍ ለርኒንግ ፊሎሶፊ። እንግዲህ ፊሎሶፊ መማር ምን ጥቅም ያስገኛል የሚለውን ነገር የምናይ ይሆናል። ዲር ለርነርስ ዊ ሃቭ ሲን ኢን አወር ፈርስት ሌሰን ዛት ፊሎሶፊ ኢዝ ራሽናል ኤንድ ክሪቲካል ኢንተርፕራይዝ that tries to formulate and answer fundamental questions through an intensive applications of reason, an application that draws on analysis, comparison and evaluation ብለናል። and it is with what most basic issues faced by human beings ብለናል። So in this lesson we will discuss the fundamental benefits of learning philosophy። እንግዲህ ፊሎሶፊ ምን እንደሆነ ከመጀመሪያው ጀምረን አይተናል። ይህን ዲፊኒሽን ፊሎሶፊ is rational and critical enterprise that tries to formulate and answer fundamental question, an intensive application በመጠቀም አናላይዝ በማድረግ ኮምፔር በማድረግ ኢቫሉዌሽን በማድረግ እነዚህ ደግሞ ብዙ ጊዜ የሚያጠናቸው ደግሞ ሞስት ቤዚክ የሆኑ ኢሹዎች ፌስድ ባይ ሂውማን ቢንግ ነው። የሰው ልጆች ሞስት ቤዚካሊ ፌስ በሚያደርጉት ፕሮብለሞች ነው ማለት ነው። So we will see the benefits that we get by learning philosophy የሚለውን እናያለን። learning objective አለ understand the fundamental basic philosophy could prove humanity የሚለውን እዚህ በዚህ ሌሰን ዋና ኦብጀክቲቭ ነው። Dear learners, if you ask any philosophy student what is necessary of studying philosophy, he or she may give you the following famous philosophical statement. አንድ ሰው ለምሳሌ ለፊሎሶፊ ምን ይጠቅማል ብትሉት ይህን ምላሽ ሊሰጣችሁ ይችላል ነው የሚለው። Unexamined life is not what worthy living። ያልተፈተሽ ህይወት worthy living ጥቅም የለውም፣ ጥቅም አልባ ነው የሚለው ያልተፈተሽ ህይወት። So the ancient Greek philosopher Socrates once said that I tell you that to let no do pass without discussing goodness and all other subjects about which you hear me talking and examining both myself and other is really the best thing that a man can do, and that life without this sort of examination is not worthy living ነው የሚለው። ስለዚህ ይህ እንግዲህ ያው ሶክራትስ የተናገረው ነው በአንድ ወቅት። So among the various benefits of learning philosophy is what philosophy provides students with the tool that it provides the tool students the tool to tools that needs to critically examine their own lives as well as the world as they live። እንግዲህ ዋና የፊሎሶፊ ጥቅሙ የሚባለው እንደ መሳሪያ ይሰጠናል ለተማሪዎች ምን ክሪቲካል ኤግዛማይን እንዲያደርጉ ክሪቲካል እንዲያስቡ ስለ ህይወታቸው እና ደግሞ ስለሚኖርበት ዓለም በደንብ እንዲያስቡ ምንን ይሰጣል? ቱል ይሰጣል። ወይም ቱል ማለት ሜቶዶችን ይሰጣል ወይም መሳሪያውን ይሰጣል ማለት ነው። መሳሪያ ማለት ሜቶዶችን ያሳውቃል ማለት ነው። ሜቶዶች ካለን እነዛ ኤግዛማይን እንድናደርግ ይረዳናል ማለት ነው። our lives and the world which they live የሚኖርበትን ዓለም እንዲያውቁ ያደርጋል የሚለው። some modern psychologists point out that human beings have both maintenance and actualizing need ነው። እንግዲህ ያው ሳይኮሎጂ ላይ ተምረናል ማስሎውስ ፕሪንሲፕል ያለን ማስሎው ሃይራርኪ ኦፍ ማስሎው ያለን የሰው ልጅ ያው ሁለት ኒድ አለው፣ ሁለት አይነት ፍላጎት አለው። ሜንቴናንስ ኒድ እና አክቹዋላይዚንግ ኒድ አለው የሰው ልጅ ማለት ነው። ይሄ the former የምንለው የበፊቱ ማለት ነው። ሜንቴናንስ ኒድ የምንለው is the physical or psychological need ነው። የሳይኮሎጂካል ወይም ፊዚዮሎጂካል ኒድ ነው ይሄ ሜንቴናንስ ኒድ የምንለው ማለት ነው። ሜንቴናንስ ኒድ የምንለው ፊዚካል ወይም ፎርመር የምንለው የበፊቱ ስለሆነ ይሄ ሜንቴናንስ ኒድ ነው። እዚህ ጋር ሜንቴናንስ ኒድ ፊዚካል or psychological need ነው that we must satisfy in order to maintain our lives as human beings። ልክ እንደ ሰዎች እንድንኖር የሚያስፈልገን ነገር ነው ይሄ ሜንቴናንስ ኒድ የምንለው። እንደ ሰዎች ለምሳሌ ምግብ ሊሆን ይችላል፣ መጠለያ፣ ጥበቃ፣ ክፉ ነገር እንዳይደርስ ጥበቃ፣ ሶሻል ኢንተራክሽን ከሰዎች ጋር ኢንተራክት ማድረግ and like እነዚህ ምን ናቸው? ሜንቴናንስ ኒድ ናቸው ወይም ፊዚካል እና ሳይኮሎጂካል ኒድ ናቸው ማለት ነው።
ለመኖር ልክ እንደ ሰው ለመኖር በጣም ወሳኞች የሚያስፈልጉዎች ናቸው። እነዚህ ከሌሉ ላንኖር እንችላለን። እነዚህ መጠለያ ሳይኖሩ አንድ ሰው ሊኖር አይችልም። ምግብ ካልበላን ሊኖር አይችልም። ስለዚህ እነዚህ ምንናቸው? ሜንቴናንስ ኒድ ወይም ፊዚካል ኤንድ ሳይኮሎጂካል ኒድ እንላቸዋለን ማለት ነው። እዚህ ዘንድ ደግሞ ዘ ላተር ማለት ሁለተኛው ይሄ አክቹዋላይዜሽን ኒድ ምንለው ራስን የማብቃት ማለት ነው። ዘ ላተር አፒርስ ቱ ቢ አሶሺየትድ ዊዝ ሰልፍ ፉልፊልመንት ነው። ራሳችን የማብቃት ክሬቲቭ የመሆን የፈጣሪነት ማለት መፍጠር ነገሮች አንዳንድ ነገሮች መፍጠር ክሬቲቭ መሆን ሰልፍ ኤክስፕሬስ ራሳችን እንድንገልጽ ኤክስፕሬስ እንድናደርግ ሪያላይዜሽንስ ኦፍ ዋንስ ፖቴንሻል ያለን ፖቴንሻል እንድንጠቀም እንድናቅ የሚጠቅመን ኤንድ ቢንግ ኤቭሪቲንግ ዋን ካን እንዲሁም ደግሞ ሌላ ሰው የሚደርሰውን ደረጃ ለመድረስ የምንጥረው ነው። ይሄ አክቹዋላይዜሽን ሰልፍ አክቹዋላይዜሽን እንግዲህ ማስሎስ ሳይኮሎጂ ላይ ማስሎ ፕሪንሲፕል ማየት ትችላላችሁ። ስለነዚህ ነው። ሶ although philosophies may not necessarily leads to this sort of self-actualization, it can assist to actualize ourselves by promoting the idea of self-actualization. እንግዲህ ዘንድ የሚለው ምንድን ነው? although philosophy may not necessarily lead to this sort of self-actualization እንግዲህ ፊሎሶፊ ለዚህ ሰልፍ አክቹዋላይዝ እንድናደርግ ምን ላያደርግ ይችላል? በጣም አስፈላጊ ላይሆን ይችላል፣ necessary ላይሆን ይችላል። it can assist us to actualize ourselves ምን ያደርግናል? ራሳችን አክቹዋላይዝ እንድናደርግ ፕሮሞት እንድናደርግ በአይዲያዎች ሰልፍ አክቹዋላይዝ እንድናደርግ ይጠቅመናል ነው የሚለው። ምን አሲስት ያደርገናል? ይረዳናል ማለት ነው። ሄልፕ ያደርገናል ማለት ነው። So there are many characteristics of self-actualization to whose achievement studying and philosophy has primordial contribution ያው ብዙ ጥቅሞች አሉት። ከነዚህ ውስጥ እናያለን። የመጀመሪያው ምንድን ነው? ኢንተሌክቹዋል ኤንድ ቢሄቪየራል ኢንዲፔንደንስ ነው። የመጀመሪያው የለርኒንግ ፊሎሶፊ ጥቅሙ ኢንተሌክቹዋል ኤንድ ቢሄቪየራል ኢንዲፔንደንስ አእምሮአዊ ወይም ባህሪያዊ የሆነ ምን ራሳችን እንድንችል ነው። ኢንዲፔንደንት እንድንሆን ኢንዲፔንደንትሊ እንድናስብ ሊሆን ይችላል። ኢንዲፔንደንትሊ ሁሉ ነገር አክት እንድናደርግ ይጠቅመናል። ሶ ዚስ ኢዝ አቢሊቲ ቱ ዲቨሎፕ ዋንስ ኦውን ዋት ኦፒኒየን ቢሊፍ የራሳችን እምነትና አስተሳሰብ ዲቨሎፕ እንድናሳድግ ነው የሚጠቅመን። ሶ አመንግ ዘ ፕራይመሪ ጎል ኦፍ ፊሎሶፊ ዋን ኢዝ ኢንትራክሽንስ ኦፍ ኤክስፒሪየንስ ኢንቱ ዩኒፋይድ ኮሄረንት ሲስተማቲክ ወርልድ ቪው እንዲኖረን ያደርጋል። So studying philosophy helps us not only to know alternative world view but also know how philosophers have ordered the universe for themselves. እንግዲህ ፊሎሶፊ መማራችን ምን ብቻ አይደለም ስለ ወርልድ ቪው እንዲኖረን ብቻ አይደለም፣ እንዲሁ ደግሞ ምን እንዲኖረን የሚፈልግ እነዚህ ፊሎሶፈሮች ምንላቸው እንዴት ኦርደር እንዳደረጓቸው ዩኒቨርስን ለራሳቸው ማለት ነው። ለራሳችን ዩኒቨርሲቲ እንዴት ማመቻቸት ሲቹዌሽኖችን ለምሳሌ እንዴት ወደ ራሳችን እንዲመቹ ማድረግ እንችላለን። ራሳችን እንዴት ከሲቹዌሽኖች ጋር ከወርልድ ቪው ጋር ፕሮሞት ማድረግ እንችላለን የሚለውን ነገር ነው የሚረዳ ማለት ነው። as a result we can learn how to develop and integrate our experience, thought, feeling and actions for ourselves. እነዚህ እንዴት ማሳደግ እንደምንችል እና ኢንተግሬት ማዋሃድ እንዴት እንደምንችል ምናችን ልምዳችንን ኤክስፒሪየንሳችን ተውታችን አስተሳሰባችን ፊሊንጋችንን አክሽናችንን ለራሳችን እንዲጠቅሙ እንዴት ነው ኢንተግሬት ማድረግ ማዋሃድ የምንችለው የሚለው ነገር and those how to intellectually and behavioral independent በባህሪም ሆነ በአስተሳሰብ እንዴት ነው ራሴን ልችል የምችለው የሚለው ነገር ይጠቅመናል ማለት ነው ፊሎሶፊ መማራችን። So reflective self awareness ራሳችን እንድንገልጽ ስለ ራሳችን አዌርነስ እንዲኖረን ይጠቅማል። ሁለተኛው ደግሞ ጥቅሙ ሪፍሌክቲቭ ኦር ሰልፍ አዌርነስ ይሆናል። So self actualization cannot be realized without clear knowledge of oneself and the world in which one live. እንግዲህ ሰልፍ አክቹዋላይዜሽን እንግዲህ ልናደርግ አንችልም ምን ካለለን ስለ ራሳችን ኖሌጅ ከሌለን ስለ ራሳችን ክሊር የሆነ ኖሌጅ ከሌለን እንዲሁ ደግሞ ስለምንኖርበት ዓለም ክሊር የሆነ ነገር ማናውቀው ነገር ከሌለ እንዴት ነው ሰልፍ አክቹዋላይዝ ልናደርግ የምንችለው? ስለዚህ ፊሎሶፊ ደግሞ ምንድነው የሚጠቅመን helps us to intensify
our self awareness ስለ ራሳችን እንድናውቅ ይጠቅመናል by inviting us to critically examine the essential intellectual ground of ourselves የራሳችን intellectual groundዎችን ምን በማድረግ ኤግዛማይን በማድረግ እንድናውቅ ያደርገናል ማለት ነው። ሌላ ደግሞ እንግዲህ የፊሎሶፊ ጥቅሙ ፍሌክሲብል ቶለራንስ ኤንድ ኦፕን ማይንድነስ እንዲኖረን እኛ ፍሌክሲብል እንድንሆን ቶለራንስ እንድንሆን ኦፕን ማይንድ እንድንሆን ይጠቅመናል። ለምሳሌ ፍሌክሲብል ማለት የሆነ ሀሳቦችን ከተለያየ ዳይሬክሽን መቀበል እንድንችል፣ ቶለራንስ ምንለው ደግሞ እንድንቻቻል፣ ኦፕን ማይንድነስ ምንለው ደግሞ የተለያየ ሰው ሀሳብ ይኖራል። ያን ሁላ ኦፕን ማይንድ ሆነን እንዴት መቀበል እንደምንችል እንደሚረዳን by studying a different philosophical perspective we can understand the evolutionary nature of intellectual achievement and the ongoing developments of human thought ስለዚህ ነው የሚያጠራው studying different philosophical perspective ስለተለያዩ philosophical perspectives we can understand the evolutionary nature of intellectual achievement and ongoing developments of human thought የሚለውን ነገር as we confront with the thought of various philosophers we can easily realize that no viewpoint is necessarily true or false that is value of any attitude is contextual እንግዲህ ይህ ዋና ጥቅሙ ፍሌክሲብል እንድንሆን የተባለው እንግዲህ ለምንድን ነው? ብዙ አንድ እንግዲህ ኮንስተንት የሆነ ወርድ የለም እዚህ ማለት ኖ ቪው ይላል እዚህ ጋር ኖ ቪው ፖይንት ኢዝ ኔሰሰሪ ትሩ ኦር ፎልስ እውነት ወይም ውሸት የሆነ ምን የሆነ ቋሚ እውነት ወይም ውሸት የሆነ ነገር የለም። ስለዚህ ሁሉም ነገር ምንድነው ነው የሚለው እዚህ ጋር ኮንቴክስቹዋል ነው። ሁሉ ነገር ኮንቴክስቹዋል ነው። ስለዚህ ያን ነገር ደግሞ እንድንቀበል አቲቲዩዱ ሁሉም ነገር ኮንቴክስቹዋል ነው። እውነት አብሶሉትሊ የሆነ ትሩ ወይም ፎልስ ምንለው ነገር እንደሌለ ያሳውቀናል ማለት ነው። ስለዚህ ምንም ነገር ጥሩ ወይም እውነት ወይም ውሸት የሆነ ኮንሲስተንት የሆነ ቋሚ የሆነ የለም። ስለዚህ ሁሉም ነገር ምን እንደሆነ አቲቲዩዱ ምንድነው ኮንቴክስቹዋል ነው። ከቦታ ቦታ ከጊዜ ጊዜ ይለያያል። ስለዚህ እነዚህ ደግሞ መቀበል የምንችለው ምን ነው ኦፕን ማይንድ እና ፍሌክሲብል ስንሆን ነው። ለምን ፋይናሊ ዊ ቢከምስ ሞር ቶለራንት እንሆናለን። ምክንያቱም እነዚህ ምንም ነገር ቋሚ የሆነ እውነት በራሱ እውነት የሆነ ወይም ውሸት የሆነ ነገር ስለሌለ ቶለራንት እንድንሆን ያደርገናል። ኦፕን ማይንድ እንድንሆን ሞር ሪስፔክቲቭ እንድንሆንና ሞር ሲምፕቶማቲክ ቱ ቪው ዛት ኮንተንት ኦር ክላሽ ዊዝ አውርስ እንድንሆን ያደርገናል ማለት ነው። ሌላ ደግሞ ክሬቲቭ ኤንድ ክሪቲካል ቲንኪንግ እንግዲህ በጥልቅ ነገሮችን ኢቫሉዌት እንድናደርግ ክሪቲካል ኤንድ ክሬቲቭ ቲንኪንግ እንድናደርግ ያደርገናል ማለት ነው። በጥልቅ ነገሮችን ሀሳቦችን እንድናስብ ነገሮችን እንድናይ this is the ability to develop original philosophical perspective of issues, problems, events and to engage them on a deeper level ነገሮችን በጥልቅ እንድናይ እንድናስተውል ያደርገናል ማለት ነው። ኢቨንቶችን፣ ፕሮብለሞችን፣ ኢሹዎችን ምንድናደርግ በጥልቀት in deeper level engage እንድናደርግ ያደርገናል ማለት ነው። From the study of philosophy we can learn how to refine our power of analysis, our ability to think critically, to reason, to evaluate, to theorize and to justify የሚለውን ነገር ነው እዚህ ጋር ሪፋይን እናደርግልን ማለት ነው። ሌላ ደግሞ አምስተኛ ጥቅሙ ምንድን ነው? conceptualized and well thought out value systems in moral, art, politics and the like ነው የሚለው እንግዲህ በፖለቲካ እዚህ ዘንዳ በፖለቲክስ፣ በአርት፣ በሞራሊቲ እንዲህ ደግሞ በተለያዩ ነገሮች ምን ዌል ቶት የሆነ ቫልዩ እንዲኖር ሲስተም እንዲህ ነው ኮንሴፕቹዋላይዝድ የሆነ እንድንሆን አስተዋይና የምንረዳ በጥልቅ የምናስብ እንድንሆን ያደርገናል። ሲንስ ፊሎሶፊ ዳይሬክትሊ ዲልስ ዊዝ ዋት ሞራሊቲ ምክንያቱም ፊሎሶፊ ስለ ሞራሊቲ ስለ አርት ስለ ፖለቲክስ እና አዘር ሪሌትድ ኢሹዎች ስለሚያጠና ስተዲንግ ፊሎሶፊ ፕሮቫይድስ አስ ቱ ኦፖርቹኒቲ ፎርሙሌት ፌሲብል ማለት ትክክለኛ የሆነ ኢቫሉዌሽንስ ኦፍ ቫሉስ ትክክለኛ የሆነ
ኢቫሉዌሽንስ ኦፍ ስለ ቫሊዎች፣ ስለ ፖለቲካዎች፣ ስለ አርቶች and thereby to find meaning in our lives እንዲህ ደግሞ በህይወታችን ደግሞ ሚኒንግፉል የሆነ ላይፍ እንዲኖር ትክክለኛ የሆነ ህይወት እንዲኖረን ይጠቅማል ነው የሚለው። The other benefits of studying philosophy that should not be missed is that it helps us to deal with what? The uncertainty of life. እንግዲህ ሌላው ዲል እንድናረጋ የሚያደርገን ነገር ሌላው ጥቅሙ ምንድነው? uncertainty of life የሚለውን ነገር እንድናውቅ ያደርገናል። Philosophy helps to realize the absence of absolute ascertained absolute ascertained knowledge እንግዲህ በአብሶሉትሊ አሰርቴንድ የሆነ ኖሌጅ እንደሌለ ማለት ትክክለኛ የሚባል ፍጹም ትክክለኛ የሚሆን ኖሌጅ እንደሌለ ወይም አንሰርቴኒቲዎች እንዳሉ በህይወታችን አንሰርቴኒቲዎች እንዳሉ ነው የሚነግረን። so but what is advantage of uncertainty? የአንሰርቴኒቲ አድቫንቴጅ ምንድነው? ይህ በርስቲድ ሲል የተባለው ሰው የምናያለው በመጽሐፉ the problem of philosophy can be what? sufficient answer for this reason ነው የሚለው። እንግዲህ ፊሎሶፊ የራሱ ለዚህ question ምን ምላሽ ይሰጣል ነው የሚለው። እስኪ the value of philosophy is in part to be what? sought largely in its very uncertainty. The man who has no tincture of philosophy goes through life imprisoned in the prejudice derived from common sense, from the habitual benefits of his age or his nation, and from convictions which have grown up in his mind without the cooperation of or consent of his deliberate reason. To such man, the world tends to become definite, finite, obvious, common, object, rouse, no question. So the unfamiliar possibility are contemporaneously rejected. እንግዲህ ይህኛው ዋናው አንሰርቲኒቲ እንዳለ ያው ይሄ የሚናገረው አንሰርቲኒቲዎች እንዳሉ ነው በህይወታችን ሁሉም ነገር ትክክል የሚባል ነገር እንደሌለ እንድናውቅ ነው። ያው ይሄ ኤግዛምፕል ነው፣ በኤግዛምፕል ለማስረዳት ነው። ይሄ አንሰርቴን የሆኑ ነገሮች እንዳሉ የሚቀያየሩ ነገሮች ሁሉም ነገር ኮንሴፕቹዋላይዝ እንደሆነ ከቦታ ቦታ ከጊዜ ጊዜ እንደሚለያይ ማወቅ አለብን ነው የሚለው።